እግዚአብሔርን በመፍራት ማለት ነው ቅድስናን ፍጹም እያደረግን የእግዚአብሔር ልጆች ናችሁ አሁን መልስ ከእናንተ ፈልጋሉ የእግዚአብሔር ልጆች ናችሁ እግዚአብሔር ተቀብሏችኋል እግዚአብሔር በእናንተ ያድራል እግዚአብሔር በመካከላችሁ ይመላለሳል እችን ያዙና አሁን እግዚአብሔር በውስጡ እንዳደረሰው የእግዚአብሔር ወንድና ሴት ልጅ እንደሆነ እግዚአብሔር በመካከሉ እንደሚመላለስ ቀጥሎ እንደዚህ ይላል ስጋንና መንፈስን ከሚያረግስ ነገር በእግዚአብሔር ፍርሃት ቅድስናን ፍጹም ያደረግን እግዚአብሔርን በመፍራት እግዚአብሔርን በመፍራት እግዚአብሔር ፍራት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረቅስ ራሳችንን እናጽ በሌላ አባባል ለልጅነታችሁ የማይመጥ ነው ለማደሪያነታችሁ የማይመጥ ነው በመካከላችሁ ለመመላለሱ የማይመጥ ነው ስጋችሁንና መንፈሳችሁን ከሚያረቅሰው ልጅነትን ከተቀበልን በኋላ ማደሪያዎቹ ከሆንን በኋላ ይሄ ዓለም አርካሽ ነው ያረግሳል በውስጣችን እግዚአብሔር ስላደረ በውስጣችን እግዚአብሔር ስላለ በእግዚአብሔር ፍርሃት እግዚአብሔርን እየፈራችሁ ቅድስናን ፍጹም በማድረግ ይላል ቅድስና ፍጹም ይወላለን በእግዚአብሔር ፍርሃት ቅድስናን ፍጹም እያረገ ቃሉ ነው የሚ ምን ማለት ነው ፍጹም ቅዱስ መሆን ማለት ምንም እንከን አልባ መሆን ማለት ሳይሆን በቅድስናችሁ እያደጋችሁ ሁለተኛ ቆሮንቶስ ምዕራፍ ስድስት ቁጥር አስራ አራት እና ምዕራፍ ሰባት ቁጥር አንድን አንድ ላይ አያይዤ አነባለው በጌታ በኢየሱስ ስም እናነባለን መጽሐፍ ቅዱስ ያለያዝን ሰዎች የማነበውም እንሰማለን እንደዚህ ይላል በጌታ በኢየሱስ ስም ሁለተኛ ቆሮንቶስ ምዕራፍ ስድስት ቁጥር አስራ አራት ከማያምኑ ጋር በማይመች አካሄድ አትጠመዱ አትጠመዱ ጽድቅ ከአመፅ ጋር ምን ተካፋይነት አለውና ብርሃንም ከጨለማ ጋር ምን ኅብረት አለው ክርስቶስ ከብሔል ጋር ምን መስማማት አለው ወይስ የሚያምን ከማያምን ጋር ምን ክፍል አለው ለእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም እኛ የሕያው የእግዚአብሔር ቤተ መቅደስ ነንና ከመጨረሻዊስ ጋር እቺ ቃል አብረን እንበርስ እኛ በሉ እስኪ አንዴ እኛ በሎ የህያው የእግዚአብሔር ቤተ መቅደስ ነንና ሃሌሉያ ይህ ሁሉ የእግዚአብሔር ቤተ መቅደስ ነው ይህ ሁሉ የእግዚአብሔር ማደሪያ ነው እና የእግዚአብሔር ማደሪያ ነው አንዳንዶቹን ቃሎች በጣም ወደ ቃሎቹ ልብ ጠጋ ብሎ ማየት በጣም ብዙ ትርጉም እንድታገኙና ማንነታችንን ይበልጥ እንድንረዳ ያደረገናል የእግዚአብሔርን ቃል በርቀት ማየትና የእግዚአብሔርን ቃል ቀረብ ብሎ ማየት ኢቨን የምናቀው እንኳን ቢሆን ቀረብ ብለን ስናየው ሪሊ ያ እንደዛ ነው እኛ ምን የምናስበው የሚለው የሚል ነገር አለ እኛ የእግዚአብሔር ቤተ መቅደስ ነንና የእግዚአብሔር የሰማዩና የምድሩ ጌታ እና እንደዚህ ለመቅደስ ነንና እንዲሁም እግዚአብሔር ተናገረ እግዚአብሔር ተናገረ እንዲህ ሲል ምን ብሎ ተናገረ በእነርሱ ኖራለሁ በመቅደሶቹ አሌሎያ የእግዚአብሔር ቤተ መቅደስ የሆን ነው እሱ በእኛ ሊኖር ነው የእግዚአብሔር ቤተ መቅደስ ናችሁ ካለ በኋላ በእነርሱ ኖራለሁ እሱ ነው ያለው በመካከላቸው መላልሳለሁ አምላካቸው እሆናለሁ እነሱም ህዝቤ ይሆናሉ ስለዚህ ጌታ ከመካከላቸው ውጡና የተለያችሁ ሁኑ እርኩሱንም ማትንኩ ይላል ሁሉን የሚገዛ ጌታ እኔም እቀበላችኋለሁ ለናንተም አባት ሆናለሁ እናንተም ለእኔ ወንዶች ልጆችና ሴቶች ልጆች ትሆናላችሁ ይላል ሰባት አንድ ላይ እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን አሁን የተባለው ማለት ነው የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻይ ነው ቀኝእጃችሁን አንሱ ይሄ ያው የእግዚአብሔር ቃል ነው የእግዚአብሔር ቃል ነው አባቶ በጌታ በኢየሱስ ስም ደግመን አሁንም እናመሰግንሃለን ሁሉን ቻዩ ሰማይንና ምድርን የሞላው በእኛ ለማደር የፈቀድከው እኛ የሕያው የእግዚአብሔር ቤተ መቅደስ ነን እንደሚል እኛን ላንተ ቤተ መቅደስ ለመሆን በኢየሱስ ደም የቀደስገን በኢየሱስ ክርስቶስ ሞት ያአንተ ወንዶችና ሴቶች ልጆችህ ያደረገን በእኛ ለመኖር የፈቀድክ በመካከላችን ለመመላለስ የወደድክ ቅዱሶ አምላክ በጌታ በኢየሱስ ስም እናመሰግናለን በጌታ በኢየሱስ ስም እናመሰግናለን በመካከላቸው እመላለሳለሁ እንዳልክ ይሄ ቃል እውነት ስለሆነ አሁን በመካከላችን ስለ ምችመላለስ እናመሰግናለን በእነሱ ኖራለው የሚለው ቃል እውነት ነውና በእኛ ስለምትኖር እናመሰግንሃለ በእኛ ለመኖር የወደድክ መንፈስ ቅዱስ በዋጋ ተገዝታቸዋል እንደሚል በዋጋ ገዝተህ ማደሪያ ያረከን ጌታ ላንተ ክብር ይሆን በእኛ ለማደር ወድሃል በመካከላችን ለመመላለስ ፈቅደሃል ያልተ ወንዶችና ሴቶች ልጆች እንድንሆን ተቀብለንል ተቀብለሃልና በጌታ በኢየሱስ ስም ተባረከለን ተመስገንለን ወገኖቼ ይሄ እኮ በጣም አስደናቂ ነው እግዚአብሔር በእናንተ ኖራለሁ በመካከላችሁ መላለሳለሁ እናንተ የእኔ ወንዶችና ልጆቼ ሴት ልጆቼ ናችሁ ደግሞ ቀበላቸዋለሁ አለ ለእግዚአብሔር ክብር የሆንለት ለእግዚአብሔር ክብር የሆንለት ለእግዚአብሔር ክብር የሆንለት ምን አይነት ድንቃ ምላክ ነው ወገኖቼ ሃሌሉያ ፓካስ ክብር ለኢየሱስ ይሆን በኛ ለማደር የፈቀደ ወገኖች ከእናንተ በኑራቸው በገንዘባቸው በእውቀታቸው ከፍ ያሉ ሰዎች እናንተ ቤት መጥቶ ለመኖር አይፈቅዱም አይፈቅዱም ቤታችሁ ለመምጣት ካልመጣናቸው አይፈቅዱም እነሱን ካላከለ አይፈቅዱም እግዚአብሔር ግን በኛ ለመኖር ፈቀደ ለዚህ ክብር ሆነለት ለዚህ ክብር የሆነለት ለዚህ ክብር የሆነለት አባቶይ ወይ እናመሰግንሃለን ማደሪያ ስላረኳችሁ በመካከላችሁ ስለምመላለስ የእኔ ወንዶችና ሴቶች ልጆች ስለሆናችሁ ከማይመጥናችሁ ነገር ፈቀቅበሉ ያልክ ርኩሱን አትንኩ ያልክ ከመካከላቸው ውጡ ያልክ እዚአብሔር ወይ ማደሪያንንና ከማይመጥነን ነገር እንወጣለን ማደሪያንህንና እግዚአብሔር አባቶይ ከመካከላቸው እንለያለን ሰመይ ይባረክ ናምስ በቀረልን ዘመን እግዚአብሔር አባት አንተ እንዳደርክበት ሰው አንተ አብረው እንደምትኖር ሰው እንድንኖር የቃለ ኃይል እንዲያግዘን ጸጋ እንዲያግዘን በኢየሱስ ንጸለያል ክብር ላአንተ ይሆን በቅዱሱ መንፈስህ ቅዱሱን ቃልህን አብራለን ተባረክ በጌታ በኢየሱስ ስም። አሜን ክብር ለእግዚአብሔር ለቃሉ ክብርን እንሰጣለን ምንም አንዳንድ የእግዚአብሔር ቃል እስኪብራራ እስኪተነተን አይጠበቅም በቃ ዝም ለእግዚአብሔር ቃል ክብር ይሆን ማደሪያው ውነን የእግዚአብሔር ማደሪያው አንዴን በል ሸጣን እየሰማ የእግዚአብሔር ማደሪያው ውነ ይበሉ እሱ ራሱ ነው ያለው እና ይሄንን ያለው ለቆሮንጦስ ሰዎች መሆኑ ይገርማል በቆሮንጦስ ሰዎች ማደር መፈለጉ የቆሮንቶስ ሰዎች አንድ ጊዜ ትንሽ የመጽሐፍ ቅዱስ ክፍሎችን እናያለን ግን ለመነሻ እንዲሆነን ሐዋርያት ስራ መጽሐፍ 18ኛው ምዕራፍ ላይ እንሂድና አንድ ቃል እናንብብ ሐዋርያት ስራ ጳውሎስ የቆሮንቶስን ቤተ ክርስቲያን መሰረታት እንደምታውቁት ከአቴንስ ወጥቶ ወደ ቆሮንቶስ በመጣ ጊዜ ነው ሐዋርያት ስራ 18 ቁጥር አንድ እሱን ነው የሚለን ከአቴና ወጥቶ ወደ ቆሮንቶስ መጣ ይላል አቴና ላይ ብዙ ጣዖቶችን አይቶ በመንፈሱ ተበዛሽቶ ያው እግዚአብሔር ማን እንደሆነ ነግሯቸው ወደ ቆሮንቶስ የመጣውና እቺ ቤተክርስቲያን እዚህ ቦታ ላይ ነው የተመሰረተችው እና ቆሮንጦስ ከተማ ሲገባ እግዚአብሔር ያለው ነገር ነው የገረመኝ እግዚአብሔር ቁጥር ዘጠኝ ላይ እንደዚህ ያለው ሐዋር 1 ላይ ጌታ በሌሊት በራይ ጳውሎስን ይላል ሌሊት ነው በራይ ነው የሚናገረው እና ምን ይለዋል እኔ ከአንተ ጋር ነኝና ማንም ክፉ ሊያደርግብህ የሚነሳ ብ የለምና አትፍራ ነገር ግን ተናገር ዝምም አትበል በዚህ ከተማ ብዙ ህዝብ አሉኝ አሉ ውስጥ ነው ትንሽ ቻሌንጁ ሲበዛበት እንዳትፈራ ማንም ክፉ ሊያደረግብ በዚህ ከተማ በጣም ብዙ ህዝብ አለኛ ቆሮንጦስ ከተማ ጣዖት የሚያመልክ ከተማ ነው እና እነዚህ ሰዎች ጳውሎስ ወንጌሉን ከነገራቸው በኋላ በኋላ ወደ ጌታ የመጡ ሰዎች ናቸው አንደኛ ቆሮንቶስ ምራፍ ስድስትን አንድ ጊዜ እንዲየው አንደኛ ቆሮንቶስ ምራፍ ስድስት ላይ ከዛ በኋላ ወደዚኛው ሀሳብ ለመንደርደር ደርደር እንዲመችን ነው አትፍራ ብዙ ሰዎች ብዙ ህዝብ አለኝ ምን አይነት ህዝብ ነው እግዚአብሔር ያለው ለምን አይነት ህዝብ ነው እግዚአብሔር ህዝቤ ያለው ብዙ ህዝብ አለኝ አለ አንዳያ ቆሮንቶስ ምራፍ ስድስት ቁጥር ዘጠኝ ላይ እንደዚህ ይላል ወይስ ይላል አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን አትሳቱ በደም ስሙ ቃሉ ሴሰኞች ቢሆኑ ወይንም ጣዖትን የሚያመልኩ ወይም አመንዝሮች ወይንም ቀላጮች ወይንም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት ያወርሱ ከእናንተም አንዳንዶቹ እንደዚህ ነበራችሁ ይላል ብዙ ህዝብ አለኝ እነዚህ ነው እነዚህን ነው ጣዖት አምላኪዎቹ አመንዝራዎቹ ሴሰኞቹ ከወንድ ጋር የሚተኙትን እግዚአብሔር አያቸውና ህዝቤ ናቸዋል ገና ኮ ሳይድኑ ገና ወንጌል ሳይነገራቸው እግዚአብሔር ህዝቤ እንዳትፈራ ማንም ምንም አያደርግብህም እዚህ ከተማ ላይ በጣም ብዙ ህዝብ አለ ተጠርተው ሲመጡ በኋላ ላይ በወንጌል ተጠርተው ሲመጡ እንደዚህ አይነት መልክ የነበራቸው ናቸው ሰካራሚ የነበሩ ሴሰኞች የነበሩ አመንዝራ የነበሩ ከወንድ ጋር የሚተኙ ጣዎትን የሚያመልኩ የነበሩ ሰዎችን እግዚአብሔር ከሰማየታቸው ህዝቤ ነው ይላቸው በኋላ ላይ ግን ይላል በህያው በእግዚአብሔር መንፈስ እንደዚህ ነበራችሁ ይልና ቆሮንቶስ ስድስት ላይ እንደ አይነት ሰው ነበራችሁ ይል አሁን ግን በአምላካችን መንፈስ ተቀድሳችኋል ታጥባችኋል እግዚአብሔር ይባረክ እግዚአብሔር ህዝቤ ብሎ ሲጠራ ለሱ የሚሆነውን ህዝብ ከጨለማ አውጥቶት ከዛኛው ህይወት አውጥቶት ህዝቤ መባል ነው እግዚአብሔር ለዚህ ነው አሁንም አሁን ድረስ እኮ የወንጌል ጉልበቱና ኃይሉ ያለው አሁን ድረስ እግዚአብሔር በዓለም ውስጥ ህዝብ አለው። አሁን ድረስ አሁን ድረስ እየጠጣ ያለ አሁን ድረስ በተመሳሳይ ጾታ ውስጥ ግንኙነት ውስጥ ያለ አሁን ድረስ ጣውትን የሚያመልክ አሁን ድረስ በሃይማኖት ካምፕ ውስጥ ያለውን ሰው ህዝቤ ይለዋል እግዚአብሔር አሁን ድረስ አለ እና እንደ ጳውሎስ ያሉትን ሰዎች እየላከ ከዛ ውስጥ ያወጣቸዋል እነዚህ ሰዎች ጳውሎስ ያወጣቸው በወንጌል እግዚአብሔር ህዝቤ ናቸው ብሎ የተናገራቸው ሰዎች ወንጌል ነግሯቸው ካወጣቸው በኋላ ከዳኑ በኋላ ቅዱሳን ከሆኑ በኋላ ወደ እግዚአብሔር መንግስት ከተጨመሩ በኋላ መልሰው ወደ ቀደመው ነገር እየሄዱ የትላንትና ልምምዳቸው ማድረግ ጀመሩ ሁለተኛ ቆሮንቶስ መልክቱን ሲጽፍላቸው ከማያምኑ ሰዎች ጋር በማይመጭ አካሄድ አትጠመዱ አላቸው አትጠመዱ ሳምንት አንስችላቸኋል ትንሽ ለመከለስ ያክል ነው አትጠመዱ ይሄ መጠመድ ማለት አንኢኳል ዮክድ ማለት ነው እኩል ካልሆነ ነገር ጋር ባላንስ ከማያደርግ ነገር ጋር አብሮ መታሰር አብሮ መገመድ አብሮ በቀንበር ስር መሆን በዘዳግም 22 ላይ ምን ይላል ቁጥር 13 ላይ በህያና በበሬ አትረስ ይላል ይሄ መጠመድ የሚለው ሀሳብ አንድም የገበሬና የእርሻ ቋንቋ ነው አንድም የጋብቻ ቋንቋ ነው እግዚአብሔር ያጣመረውን ሰዋይ ለዩ ይላል እግዚአብሔር ቃል ከጋብቻ አንጻር ሲናገር ስለዚህ አትጣመዱ ማለት አትጣመሩ ማለት ነው ከማያምኑ ሰዎች ጋር አካሄድ አትጠመዱ ማለት ገበሬው ቀንበሩን ያነሳእና በሬዎቹ ላይ ይጠምደዋል ከተጠመዱ ከኋላ አንስቶ ላያቸው ላይ የጫነና የጠመዳቸዋል አትጠመዱ የእናንተ ተፈጥሮና የእነሱ ተፈጥሮ አብሮ አሄድም የእናንተ ጥሪና የእነሱ ጥሪ አንድ ሄደለም የእናንተ ላፍ የእነሱ የላይፍ ስታይል አንድ አደለም እናንተ ውስጥ ያለው መንፈስና እነሱ ውስጥ ያለው መንፈስ አንድ አይደለም አትጠመዱ መጠመድ ማለት ይህንን ዓለም ለቃችሁ ውጡ አይደለም ከዓለማያናንሽ ጋር ምንም አይነት ግንኙነት አይኖራችሁ ማለት አይደለም ግን የህይወታችሁን እሴቱን ቫሊዩን ጉጉታችሁን ምኞታችሁን ናፍቆታችሁን የሚያጠፋባችሁ ለጌታ ያለውን ቅናታችሁን የሚወስድባችሁ ወደ እግዚአብሔር ቤት እንዳትመጡ ተቀድሳችሁ እንዳትኖሩ እግዚአብሔርን እንዳታስቀድሞ የእግዚአብሔርን መንግስት ተስፋ እንዳታደርጉ ሁሉን ነገር ከንቱ ከሚያረጉባችሁ እናንተ ዋጋ የምትሰጡትን ነገር ከሚያረክሱባችሁ ለእናንተ ክብር ያለውን ነገር እነሱ ጋር ውርደት መስሎ ከሚታያቸው ሰዎች ጋር አብራችሁ አትሆኑ በምንም መንገድ አብራችሁ አትኑሩ ማለት ጎረቤት አትሆኑ ማህበረሰብ ውስጥ አትኑ ማለቱ አይደለም ለህይወታችሁ በክርስቶስ የተከፈለውን ዋጋ ያክል አሳንሶ መሬት ላይ ከሚጥለው ጋር አትጠመዱ አንድ አይደላችሁም የአንድ ሀገር ዜጋ ናችሁ እንጂ አንድ ኢትዮጵያዊ ናችሁ እንጂ በስጋ ዘር የምትካፈሉት አላችሁ እንጂ አንድ አይደላችሁም የዘር ልዩነት አላችሁ እናንተ ውስጥ ያለው ሰማያዊ ዘር ነው እናንተ ውስጥ ያለው መንፈስ ቅዱስ ነው እናንተ ውስጥ ያለው ነገር ነገ የሚቀጥል ነው እዚኛው ያለው ግን እንደዛ እና አትጠመዱ አላቸው ያንን ሲያብራራላቸው ታቃላቸው አንድ አይነት አይደላችሁም ሲል ብርሃኑና ጨለማውን ያነሳላችኋል ብርሃንና ጨለማ በምንም መንገድ አንድ መሆን አይችልም የሚያምን ሰውና የማያምን ሰው በምንም መንገድ አንድ ሊሆን አይችልም የጣዋት ቤተ መቅደስና የእግዚአብሔር ቤተ በምንም አንድ መሆን አይችልም የሚያምነው ሰው ከማያምነው ሰው ጋር ክርስቶስ ከብሄል ጋር ክርስቶስ ከሴጣን ጋር በምንም መንገድ አንድ ሊሆን አይችልም አታስታርቁትም እቃ አይታረቅም የማይታረቅ ነገር ነው ይላቸውና ቀጥሎ ሲነግራቸው አንድ ካልሆናችሁ ተመሳሳይ ነገር ውስጥ ካልሆናችሁ ጥሪያችሁ ተፈጥሯችሁ እግዚአብሔር በውስጣችሁ ያስቀመጠው ነገር ከጨለማው ዓለም ጋር አንድ ካልሆነ ይላቸዋል እግዚአብሔር እናንተን ማደሪያው አድርጓል ስለዚህ ሁሉን የሚችለው ጌታ ከመካከላቸው ውጡና የተለያችሁ ሁኑ እርኩሱን አትንኩ ምንድን ነው የሚያስወጣን መውጣት ፈልገን እኮ አደለም የምንወጣው ውስጣችን ያሉ ነው የሚያስወጣ ውስጣቸው ያለው መዳበል አይችልም ከመካከል ነቅሎ የሚወጣ ነገር ነው እግዚአብሔር እናንተ ውስጥ የጨመረው ነገር በሕይወታችን ስለሚከሰቱ ድካሞች አደለም። ስለ መውደቅና ስለመነሳት አይደለም ስለ አይደንቲቲ ማንነት በክርስቶስ ኢየሱስ የተካፈልነው ማንነት አይቀላቀልም ገፍተው ነው ከመካከል የሚያስወጣችሁ እናንተን ገፍቶ ያስወጣል እናንተ ደግሞ ገፍታችሁ ካልወጣችሁ እነሱ ገፍቶ ያስወጣችኋል ትለያላችሁ እንደ ጴጥሮስን እንዳሉት ነው አንተ ንግግር ይገልጣል ትታወቃል መንፈሳዊ አለም ያውቃሃል ደግሞም ምድር ላይ ያሉትም ሰዎች አቃ እግዚአብሔር ማደሪያው ስላረጋችሁ ከመካከላቸው ውጡ የተለያችሁ ሁኑ እኔ አምላክ ሆናችኋል በመካከላችሁ አድራለሁ ይልና እኔ ይቀበላችኋል ስትወጡ ሲገፋችሁ እኔ ይቀበላችሁ ጄን ዘረጋላችሁ ይልና ቀጥሎ ሰባት አንድ ላይ እንደዚህ ይላል የዛሬ ሐሳብ ሰባት አንድ ላይ እንግዲህ እንደዚህ አይነት የተስፋ ቃል ካለን ይላል ኢየሱስ ያደዳ እንዲህ አይነት የተስፋ ቃል ካለን እግዚአብሔር እንዲህ አይነት ቃል ከሰጠን እግዚአብሔር እንደዚህ ከተናገረን ምንድን ነው የተስፋ ቃሉ ጳውሎስ የሚያነሳው የተስፋ ቃል ከኤርሚያስ መጽሐፍና ከስቅል መጽሐፍ ላይ የተጠቀሱ ናቸው እነዚህ የተስፋ ቃሎች አንድ ጊዜ ወደ መጽሐፋችሁ ተመለሱና አን ናያቸው እንደዚህ ሰባት አንድ ላይ እንግዲህ ወዳጆች ሆይ ጳውሎስ እግዚአብሔር ይባርገው ምንም እንኳን ጣዋት ቤት ቢሄዱ አንዳንድ ቀን ምንም እንኳን በህይወታቸው ላይ እግዚአብሔር የማይፈልጋቸው አንዳንድ ነገሮች ተጣብቀውባቸው ቢያይም ማንን የተጣበቀባቸው ነገር እና አሁን እየተለማንበዱት ያለው ነገር ማንነታቸውን ግን አልቀየሩም ወዳጆቹ ይላሉ ቢላፍድ የተወደዳችሁ እግዚአብሔር የቆረንጦስ ሰዎችን ይወዳል ይወዳል ተቀድሰዋል መጽተዋል ግን ጣዖት ቤት አንዳንድ ቀን ይሄዳሉ ቢሆኑም የተወደዱ ናቸው እናንተ በክርስቶስ ኢየሱስ ያገኘ ነው ማንነት ዳግመኛ በመወለድ የተካፈል ነው ከመለኮት ባህሪ በተስፋ ቃል የተካፈል ነው ማንነታችን ምንም ነገር ውስጥ እንኳን ቢሆን አንድም የመውጣት ጉልበትን ኃይል አለው ሁለትም ካለንበት ኤክስፒሪንስ እና ካለንበት ድካም ተነስቶ እውነተኛው ማንነታችንን አይሸረውም ወዳጆች ሆይ ይላቸዋል የተጠመዱትን እኮ ሰዎች ወዳጆች ሆይ ሰዎችን እግዚአብሔር በሚያውቅበት ወቁ እግዚአብሔር ወዳጅ ያለውን ማንም ጠላት ሊለው አይችል እግዚአብሔር የተወደደ ያለውን ማንም የተጠላ ነው አይለውም እግዚአብሔር የጸደቀ ነው ያለውን ማንም የተኮነነ ነው አይለውም እግዚአብሔር ያጸደቀውን የሚኮንነው ማን ነው ይላል ወዳጆች ሆይ እግዚአብሔር ይባል እግዚአብሔር ለእናንተ የሰጠው ማንነት አይቀይሩ አይቀይረውም አይለወጥም በምንም ነገር ውስጥ ብትሆኑ ካላችሁበት ነገር ያወጣቸዋል እንጂ ማንነታችሁን አይቀይረው ዳግመኛ የተወለዳችሁት ከማይጠፋ ዘር በያውና ለዘላለም በሚኖር በእግዚአብሔር ቃል ነው ስለሚል ዘላለማዊ የሆነ ስለ ወዳጆች ሆይ ይልና የዚህ ተስፋ ቃል ካለን አቅማችን እሱ ነው ተስፋው ምንድን ነው ተስፋው ቁጥር 16 ነው ሁለተኛ ቆሮንቶስ 16 ተስፋው ምንድን ነው እንደዚህ ይላል የእግዚአብሔር ቤተ መቅደስነን እናይልና እንዲሁም እግዚአብሔር ተናገረ እንዲህ ሲል በእነርሱ ኖራለሁ አንደኛው ተስፋዬ ነው እግዚአብሔር በእኛ ይኖራል አሜን ትላላችሁ ስ እግዚአብሔር በእኔ ይኖራል በ ስንተኛ ሰው እርግጠኛ ነው የሆነት እግዚአብሔር በውስጡ እንደሚኖር እርግጠኛ የሆነ ሰው አይገርማችሁም እኔ ይገርመኛል እግዚአብሔር በእኛ መኖሩ እግዚአብሔር እዚህ አዳራሽ ውስጥ አይደለም ያለው እግዚአብሔር እኛ ውስጥ ነው ያለው በእኛ ዝም አንድ ትልቅ ሰው አስቡ ውስጥ በምድር ትልቅ የሚባለው እናንተ ቤት ለመኖር ለማደር አይደለም ለመኖር እግዚአብሔር እንግዳ አይደለም ነዋሪ ነው አራሜ የሚበሉ ለእንግድነት አይደለም እግዚአብሔር እኛ ጋር የመጣው ሊጎበኛን አይደለም የመጣው እንደ ብሉ ኪዳን መንፈስ ቅዱስ እየመጣ ቪዚት እያደረገ መሄድ አይደለም ለመን ድዊል ለማድረግ በእኛ ለመኖር ዝም እላችሁ በእናንተ ውስጥ ስላለው እግዚአብሔር በጭብጨባና በልታ እግዚአብሔርን አመስግኖት እግዚአብሔር በእኛ ይህ ተስፋ ነው ይላል ጳውሎስ በእነርሱ ኖራለው የሚገርም ኮ ተስፋ ነው በእነርሱ ኖራለው ትዚላቸኋል እስራኤል ከግብፅ ምድር ከወጣ በኋላ በዘጻት 25 ላይ ል 25ኛው ምዕራፍ ላይ ሲደርስ ይላችሁ እግዚአብሔር እስራኤልን ነፃ አውጥቶ መልቀቅ አይደለም በእነሱ ውስጥ መኖር ነው አሳቡ ነፃ ካወጣቸው በኋላ 25 ምዕራፍ ላይ ሲደርስ በመካከላቸው እንድኖር አለ ስጦታ ያምጡልኝ መቅደስ ይስሩልኝ አለ እግዚአብሔር ነፃ መውጣታቸው ብቻ በቂ አይደለም አብሯቸው መሆን ይፈልጋል እና ካምፕ ሲያደረጉ ታስታውስ ከሆኑ እንትኖቹ ነገዶቹ ካምፕ ሲያደረጉ ሲሰፍሩ በሰሜን በምስራቅ በምዕራብና በደቡብ ነው የሚሰፍሩት እና መሀል ላይ እግዚአብሔር አለ ሰሜል ላይ ያለው ነገድ አለ ምስራቅ ላይ ያለው ነገድ አለ ምራብ ላይ ያለው ነገድ አለ እንደገና ደቡብ ላይ ያለው ነገድ አለ እና መሀል ላይ እግዚአብሔር አለ ነፃ መውጣታቸው ብቻ በቂ አይደለም እግዚአብሔር አብሮ እግዚአብሔር አውጥቶ አይደለም የለቀቀን ፈጥሮን አይደለም የተሆን በእኛ ለመኖር እግዚአብሔር በእኛ አለ ይህ ቁማት ነገር ይቀይራል አንድም ህይወታችሁ ላይ ኮንሰርን እንድትሆኑ በእኔ ውስጥ እየኖር ያለው ማን ነው እንድትሉ አንዳንድ እንግዳ ሲመጣ ቤት ውስጥ ቤት እኳን እንግዳ ሲመጣ በቃ ለእንግዳው ተብሎ የማይደረጉ ነገሮች አሉ አረ እንግዳ አለ ይባላል አንዳንድ የተለመደው ቤተሰቡ የሚያረገውን የተለመደውን ነገር ምናልባት ለእንግዳው አይሆንም አይመጥንም ብለው ካሰቡ አያደረጉት በእነርሱ ኖራል ይህ ተስፋ በእነርሱ ኖራል እግዚአብሔር በኛ ይኖራል በእነርሱ መኖር ብቻ ቀጥሎ ነው የሚለው በእነርሱ በመካከላቸው እመላለሳል ዝም ብሎ እንትን ያለ የሆነ እንደ ሩቅ ምስራቅ ጣዋት ቁጭ ያለ ነገር አይደለም አክቲቭ ነው ያው ፕረዘንሱ ህለውን ነው መላለሳለሁ ማለት ድሮ ድሮ ይዘፈኑ ሳይሆን ይዘመሩ ነበር እኛ ከዘፈ ምናምንስ በመጣ እና በዘርፋፋው ቀሚስ የተመላለስ የሚል መዝሙር ነበረ ይህኛው ትውልድ አያውቀውም እኛንን የምናቀው ተመላለስ በዚህ ጉባኤ የሚል መዝሙር ትዚላችኋል እና እግዚአብሔር ቀሚስ ኖሮት ምናምን አይደለም እግዚአብሔር መንፈስ ነው በርግ ግን አሁን እኛ እዚህ ተገኝተን እግዚአብሔር በመካከላችን የማይመላለስ ከሆነ ምን ያደረጋል ምን ይሰራል እኖራለው በእኛ ውስጥ አለ እመላለሳለሁ ግን ለስራ ነው የእሱ ህል ሲመላለስ ፈውስ ይሆናል ሲመላለስ ነፃ መውጣት ይሆናል ሲመላለስ ማለት ገብቷቸኋል አክቲቭ ሆኖ ሲሰራ የእሱ ህልውና የእሱ መገኘት የእሱ አብሮነት ተሰምቷችሁ አያቅም አንድ ዝም ወክ ስታደርጉ አብሮ ወክ ያደረጋል ለብቻችሁ እኳ ለምትኖሩት በእናንተ ውስጥ አድራለው ማለት በሄዳችሁበት ይሄዳለው ማለት በሄዳችሁበት ይሄዳል በተራመዳችሁበት ይራመዳል በተንቀሳቀሳችሁበት ይንቀሳቀሳል ያላችሁበት ቦታ እግዚአብሔር አለ የረገጣችሁት ላይ አብሮ ይረግጣል የቆማችሁበት ቦታ ላይ አብሮ ይቆማል አብሬያቸው ኖራለሁ ካለ በኋላ ይንቀሳቀሰ በመካከላቸው እንቀሳቀሳለሁ ቤተ ማለት የእግዚአብሔር መንፈስ በመካከሉ የሚንቀሳቀስ ስጋ የለበሱ ሰዎች ብቻ የተጠራቀሙባት አይደለም አገልጋይ የሚባሉ ሰዎች ብቻ ያሉባት አይደለም ወንዶችና ሴቶች ልጆች ብቻ ያሉባት ሳይሆን እግዚአብሔር የሚንቀሳቀስ ባት ለዚህ ነው አይናችንን ማብራት ያለብን ወደ እግዚአብሔር ጉባኤ ስንመጣ እንደገና ደግሞ በግላችንም ስንኖር ብቻችንን አይደለንም ከእኛ ጋር አብሮ የሚንቀሳቀስ እግዚአብሔር በእኛ መካከል የሚንቀሳቀስ ህልውናውን መገኘቱን ኢየሱስ ያድናል ብቻችሁን አይደላችሁ እግዚአብሔር ከኛ ጋር ይንቀሳቀሳል ማለት እስራኤል ከግብፅ ከወጣ በኋላ አብሯቸው ካልተንቀሳቀሰ ድል አያገኙም ጦርነቱን አያሸንፉም ርስታቸውን አይወርሱም መውጣት ብቻ ሳይሆን በቂ አብሯቸው ማደር ሳይሆን ብቻ ሳይሆን በቂ አብሮ መንቀሳቀስ እዚአብሔር ይንቀሳቀሳል በራይ መጽሐፍ ላይ እንደዛ ነው የሚለው በሰባቱ መቅረዞች መካከል የሚንቀሳቀሰው ይላል በመቅረዞቹ መካከል ራዩን ሲያ ዮሐንስ ሰባቱን ኮኮብ እና ሰባቱ መቅረዞች አየ እና በሰባቱ መቅረዞች መካከል የሚንቀሳቀሰው ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ይላል እና በዛ ማል የሚንቀሳቀስ ይሄ ነው ተስፋው ተስፋው እኛን እግዚአብሔር በእኛ ውስጥ ማደር ተስፋው እግዚአብሔር ከእኛ ጋር መንቀሳቀስ አንዳንዴ እንጸልያለን አንዳንዴ ባንጸልይም እንኳን የእግዚአብሔር ቃል እውነት ስለሆነ በአንዳንድ ነገሮቻችሁ እግዚአብሔር ቀድሞ ይንቀሳቀሳ እግዚአብሔር ሲንቀሳቀስ ብዙ ነገር ነው የሚሆነው በጌታ በኢየሱስ ስም በህይወታችሁ ያለው እግዚአብሔር ለሚያስፈልጋችሁ ነገር ሁሉ ህልውን ነው አስፈሪ ነው እግዚአብሔር አስፈሪ ነው በሀዛብ ሀገር ትልልቅ መሳሪያ ባላቸው የብረት ሰረገላ ባላቸው እስራኤል ምንም ጦር የለውም እስራኤል ከግብፅ ሲወጣ ምንም ጦር የለውም የታጠቀ ጦር የለውም የእስራኤል ማስፈራቱ የእስራኤል ማስደንገጡ የእግዚአብሔር አብሮ መንቀሳቀስ ለዛ ነው ደመናው ይመጣና ድንኳኑ ላይ ይሆናል ደመናው ሲንቀሳቀስ አብሮ ይንቀሳቀሳሉ ደመናው ሲያርፍ አብሮ ያርፋሉ ተንቀሳቀሰ ማለት ድል አገኙ ማለት ነው ተንቀሳቀሰ ማለት ጉልበት ሆነላቸው ማለት ነው ይሄ ተስፋ ነው በእነርሱ ኖራለሁ በመካከላቸው እመላለሳለሁ እንቀሳቀስ አምላካቸው ሆናለሁ እነርሱም ህዝቤ ሆናሉ ስለዚህ ጌታ ከመካከላቸው ውጡና የተለያችሁኑ እርኩሱን ማትንኩልና እኔ እቀበላችኋለሁ ይህ ተስፋ በእነሱ እኖራለሁ በመካከላቸው እመላለሳለሁ አምላካቸው ሆናለሁ ከዛ እቀበላችኋለሁ እግዚአብሔር ነው ያለው አልቀበልህም ቢልስ እግዚአብሔር ለተቀበሉት ይላል በስሙ ለሚያምኑት እኛ እሱን ብቻ የተቀበለን ሳይሆን እሱም እኛን የተቀበለን መቀበል እንደውም እሱ ብቻ ወደ ገዛ ወገኖቹ መጣ አልተቀበሉት ሪጀክት አርኩት ልክ ህዝቡ እግዚአብሔርን ሪጀክት እንዳደረገ በተቃራኒው አይደለም እግዚአብሔር እግዚአብሔር እኛን ተቀበለ ይቀበላችኋል ይቀበላችኋለሁ ማለት ተስፋው ነው ጄን ይዘረካል የሚያስፈልጋችሁን ፕሮቫይድ አረጋል የሚያስፈልጋችሁን ነገር አዘጋጃል ይቀበላችሁ መቀበልን ከምንድን ነው ያመጣው ከዛኛው ስርዓትና ሲስተም ተገፍታችሁ ስትወጡ ብቻችሁን አይደላችሁ ይቀበላል ሚቀበላለ ብቻ አይደለም ለእናንተም አባት ሆናል ምን አይነት ተስፋ አባት አምላክ ማደሪያ ይህ ሁሉ ተስፋ ነው እንዲህ አይነት ተስፋ ካለ ጳውሎስ ነው የሚለው እንደ አይነት ተስፋ እግዚአብሔር ከሰጠ በእናንተ አድራለሁ ካለ በመካከላችሁ እመላለሳለሁ ካለ እናንተ የእኔ ህዝብ ትሆናላችሁ ካለ እቀበላችኋለው ካለ ደግሞም ወንዶችና ሴቶች ልጆቼ ናቸው ብሎ ካለ እግዚአብሔር ይህን ተስፋ ከሰጠ እግዚአብሔር ልጆች ነን የእሱ ወንዶችና ሴቶች ልጆች ካሌሉያ እግዚአብሔር ማደሪያ ብቻ አይደለም ልጆቹም አርቆ አንዳንድ የእግዚአብሔር እውነቶች ከአንዳንድ ነገር የተነሳ ይደበዝዛል መደብዘዝ የሌለባቸው እውነቶች አንደኛው መደብዘዝ የሌለበት እውነት ልጅነት ነው ልጅነት የእግዚአብሔር ልጅ የእግዚአብሔር ልጅ መሆን ይሄ ተስፋ ነው ይልና አይነት ተስፋ ካላችሁ ይላል ቶሎ ቶሎ ብዬ ሰዓቱን ጠቀምት ትንሽ ደቃ ስላል እንደ አይነት ተስፋ ካለን ወደ ሰባት ተስፋ ነው የሚያውረው ካለን ይልና በእግዚአብሔር ፍርሃት በእግዚአብሔር ፍርሃት እግዚአብሔርን በመፍራት ማለት ነው ቅድስናን ፍጹም እያደረግን አሌሉያ የእግዚአብሔር ልጆች ናችሁ አሁን መልስ ከእናንተ ፈልጋሉ የእግዚአብሔር ልጆች ናችሁ እግዚአብሔር ተቀብሏችኋል እግዚአብሔር በእናንተ ያድራል እግዚአብሔር በመካከላችሁ ይመላለሳል እችን ያዙና አሁን እግዚአብሔር በውስጡ እንዳደረሰው የእግዚአብሔር ወንድና ሴት ልጅ እንደሆነ እግዚአብሔር በመካከሉ እንደሚመላለስ ቀጥሎ እንደዚህ ይላል ስጋንና መንፈስን ከሚያረክስ ነገር በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ይላል እግዚአብሔርን በመፍራት እግዚአብሔርን በመፍራት እግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረግስ ራሳችንን እናንጻ በሌላ አባባል ለልጅነታችሁ የማይመጥ ነው ለማደሪያነታችሁ የማይመጥ ነውን። በመካከላችሁ ለመመላለሱ የማይመጥ ነው ስጋችሁንና መንፈሳችሁን ከሚያረክሰው ልጅነትን ከተቀበልን በኋላ ማደሪያዎቹ ከሆንን በኋላ ይሄ አለም አርካሽ ዓለም ያረግሳል ያረግሳል ማለት ምን ማለት ነው በውስጣችን እግዚአብሔር ስላደረ በውስጣችን እግዚአብሔር ስላለ እግዚአብሔር በእኛ ውስጥና በኛ መካከል ስለሚመላለስ እግዚአብሔርን የማይመጥ ነውን ከማያምነው ሰው ጋር በማይመቻከር ከተጠመዳችሁ በኋላ ከሱ ውጡ ካለ በኋላ መውጣት ብቻውን በቂ አይደለም መለየት ብቻውን በቂ አይደለም ይልና በእግዚአብሔር ፍርሃት እግዚአብሔርን እየፈራችሁ ቅድስናን ፍጹም በማድረግ ይላል ቅዱስና ፍጹም ይወላለን በእግዚአብሔር ፍራት ቅዱስናን ፍጹም እያደረግን ቃሉ ነው የሚሆን ምን ማለት ነው ፍጹም ቅዱስ መሆን ማለት ምንም እንከን አልባ መሆን ማለት ሳይሆን በቅዱስናችሁ እያደጋችሁ መቀደስ መለየት ነው በመለየታችሁ እያደጋችሁ ተለዩ ነው የሚላቸው ከላይ እያደጋችሁ እየተለያችሁ መውጣት ላይ ብቻ ሳይሆን ከመውጣትም ደግሞ እየጨመራችሁ እግዚአብሔርን በመፍራት ቅድስናችሁ መለያችሁን እግዚአብሔርን በመፍራት ብሎ ለምንድና ያስገባው አንዳንድ ቅድስናዎች ከሰው ጋር የተያያዙ ናቸው ያው ሰው ስለምንፈራ እንቀደሳለን እንቀደሳለን ማለት እንለያል ሰው ስላለን የማናረጋቸው ነገሮች አሉ ግልጽ ነው ሰው ፊት የማናረጋቸው እነሱ ብዙ ዋጋ የላቸው ሰው ፊት የማይደረጉት ነገሮች በርክት ሰው ፊት የማይደረጉት ነገሮች ሰው ስለማይለቃችሁ ነው እግዚአብሔር ይቅር ይላል ታቃላችሁ ርስ እግዚአብሔር ማሪ ነው ሰው ሲደክም ሰው በድካም ሲገኝ እግዚአብሔር ይቅር ይላል ሰው ግን ይቅር አይልም ሰው አይልም ካሁን ካሁን ሊወድቅ ሊያጥጅ ጀመረ ብሎ ነው የሚጠባበቀው ይጠባበቃል። አሁን ደግሞ ሚዲያው በጣም ከባድ ስለሆነ ሁሉም የየራሱ ሚዲያ ስላለ ሁሉም አለ በእጁ ላይ ድሮ የመንግስት ብቻ ነበር አንድ ቲቪ ነው ያለው የመንግስት አሁን ሁሉም የየራሱ ቲቪ ያለ እግዚአብሔር ሰው እጅ ላይ ይጣላችሁ አሜን በሉ ያው መድከም አይቀርም መውደቅ መነሳት አለ ምንም ግልጽ ነው እግዚአብሔር ማሀሪና ይቅር ባይ ነው ለዚህ ነው ዳይት በአንተ እጅ መውደቅ ይሻለኛል አብሯችሁ ያለው ሰው ሊያንጠለጥላችሁ ይችላል ትንሽ ነገር ካገኘባችሁ እንዳይመስላችሁ አትገኙ እንጂ አሰፍስፎ ያላል ጳውሎስ ግን ምንድን ነው የሚለው ለቆሮንቶስ ሰዎች በእግዚአብሔር ፍርሃት ሰውን ተዉት እግዚአብሔርን እየፈራችሁ ቅድስናን ፍጹም አድርጉ ምን ማለት ነው ትላንትና የነበራችሁበትን ነገር አትድገሙት ትንሽ ደጉ ማክሰኞ ማክሰኞ ስለመንፈሳዊ እድገት እንማራለን ዶክተር ማሙሻ እያስተማረን ነበር ባለፈው ማክሰኞ አብሽ ዶክተር አብሽ እያስተማረን ነበር አብሽ ቆሮንቶስ ሶስትን አንስቶልን ነበረ ማደግ መለወጥ እግዚአብሔርን መምሰል ከፍ እያሉ መሄድ አንዳንድ ሰው ቅዱስና መስሎ የሚታየው ወይ ዝሙት ብቻ ይመስለዋል ወይ መስከር ብቻ ነፍስንና መንፈስን ከሚያረክስ ነው የሚለው በስጋም ከምንረክስበት በመንፈስም ምን ማለት ነው መንፈስና ስጋን የሚያረክስ ማለት በአጭሩ አንዳንድ ሰው መንፈስና ስጋን የሚያረክስ የሚለውን ዲያክቶሚ እና ትራኮቶሚ ብሎ የሰው ዋንነት ነው ብሎ ያስባል ሰው መንፈስም ነፍስም ስጋም ስላለው ነው ብሎ እንደዛ ይተነትናል ግን በአጭሩ እኔ የሚገባኝ መንፈስንና ስጋን ከሚያረክስ የሚለው ውጭንም ውስጥንም ከሚያረክስ ነገር ንጹ ካልሆነ ነገር ከሚያበላሽ ነገር ለማደሪያነታችሁ ከማይሆነው ለልጅነታችሁ ከማይሆነው ምክንያት ምንድን ነው በእግዚአብሔር ፍርዓት ቅድስናን ፍጹም እናድርግ ምክንያት ምንድን ነው ተስፋችሁ ያንን ማድረግ አይችልም ልጅነታችሁ ለመርከስ የተጠራ አይደለም እግዚአብሔር እናንተን ማደሪያ ማድረጉ የማይገቡ ነገሮችን እንድትነካኩ የሚያደርጋችሁ አይደለም እግዚአብሔርን በመፍራት ቅድስናችሁን ፍጹም አድርጉት ምን ማለት ነው እያደጋችሁ ሂዱ ትዚላችኋ ሎጥን እግዚአብሔር ከሰዶም አወጣው ሎጥን ከሰዶም አወጣው እንጂ ከልጆቹ መውለድን አላስቆሙ ከሰዶም ወጣ ከልጆቹ ወለደ አንዳንዴ እንወጣለን ቅድስና ግን እያደገ ነው የሚሄደው ከሰዶም ከወጣ በኋላ መላእክቶቹ እጆቹን ይዘው ካወጡት በኋላ ልጆቹ ግን አስክረው አስተኝተው ሞአብና አምኖን የሚባሉ ለእስራኤል ጠላት የሆኑ ሰዎችን እንዲወልዱ አደረግ እንዴት ሰው ከሰዶም ከወጣ በኋላ እንዴት ከልጆቹ ይወልዳል ምን አይነት ነገር ምን አይነት ስካር ነው ምን አይነት መደንዘዝ ነው ስካሩ የመጠጥ ብቻ አይደለም ለኛ ለዚህ በዚህ ዘመን በጣም ስትሰክሩ በመጠጥ ብቻ ሳይሆን በተለያየ አይነት ነገር ስትሰክሩ የማይሆን ነገር ነው የምንወልደው ማየውን ነገር ነው ከውስጣችን የሚወጣው ለመውለዳቸው ምክንያት የነበረው ሴቶቹ ህታማቹ ሲያወሩ እርስ በርሳቸው እንደ ሰው ልማድ በምድር ላይ የሚገናኘን ሰው የለም አሉ እና ከአባታችን ውለደ ምክንያታቸው ምን ነበር የለም ምን የለም እንደ ሰው ልማድ የሚገናኘን ሰው የለም አለ ከዛ ያወጣ እግዚአብሔር ለሚቀጥለው ያቅተዋል አንዳንድ የሚያረክሰን ነገር እኮ ይሄ ነው በቃ የለም ክርስቲያን ወንድ የለም ጌታን የሚፈራ የለም ስራ የለም እግዚአብሔር መፍራት ትርጉም የለውም ይልና የለም የሚለው ነገር ነው የማይሆን እርምጃ እንድንወስድ የሚያደረገ አለ ከዚያ ያወጣን አምላክ ለነገ የታመነ ነው ከሰዶም አውጥቷቸው ለዚህ እኳ አሳልፎ አይሰጣቸው ትንሽ ቢታቀሱ አለው እግዚአብሔር ሰይጣን ግን ቃል ምን አለ የለም በምድር ላይ እንደ ሰው ልማት ሊገናኘን የሚችል ሰው የለም ሲሉ ከሌለማ ምን እናደርጋለን ብለው ከአባታቸው እንዲወልዱ አደረገ አሁን በቤተ ክርስቲያን ውስጥ በቅዱሳን መካከል አንዳንድ መርከሶችን አንዳንድ መቆሸሾችን በህይወታችን የሚያመጣብን ምን እንደሆነ ታቃላቸ ወገኖች አንደኛው የሴጣን ስትራቴጂ የለም በቃ ስራ የለም እግዚአብሔርን የሚፈራ የለም እውነትህን ነው የለ እና ይህንን ድል ተቀማ ይሄው ሰው አደለ አስክረው ይጠጣ በቁሙ መቼም ይሄን አያደርግም ሰክሮ ነው ይንን የሚያደርገው ይስከርና ከዛ ከሱ እንወልዳለን ገብተው ሲወጡ አያቅም ነበር ይሉ አዎ እንዴት ነው የማያውቁት አንዲት ሴት አብራው ተኝታ ራሱን አያቅም ዝምላችሁ ው ያቃል ግን የገባበት የስካር ጥልቀቱ ያንን መከላከል እንድችል አላረገው በዚህ ደረጃ እንድንሰክር የዓለም እንዲያሰክረ ብዙ ነገር ነው የሚያሰክረን ወገኖች አሁን በጣም ብዙ ብዙ ነገር ውስጣችንና ውጫችንን ማርከስ የሚፈልገው ዘረኝነቱ ስካር ኢኮኖሚው ስካር የኑሮ ጫናው ስካር የኑሮ ጫና ሰማይ ነገር ጠዋት ዜና እየሰማው ነበር ሴኔን ላይና ስፔን ውስጥ ቱሪስቶቹን ውጡ ከሀገራችን ውጡ እያሉ ነበር እና ምክንያታቸው ምንድን ነው ይላል ኑሯችንን እንደ ሮኬትን የተኮሳችሁት ወደ ላይ ወሰዳችሁት ውጡልናል ኑሮ አስካሪ ሆኖ በቃ ያሰክራል ስለዚህ ማንኛውንም አይነት እርምጃ እንድንወስድ ነው የሚገፋል ያንዳንዱ ነገር ቻሌንጅ ስለሆነ አሁ በምድር ላይ እንደ ሰው ልማድ የሚገናኘን የለም ስለዚህ ምንናር የለም እግዚአብሔር አለ ወገኖች እኛም አይነን እግዚአብሔር በውስጣችን ካደረ ለሚቀጥለው የታመነ ነው አንድ ጩና እግዚአብሔር አለ በሉ አለ እግዚአብሔር እንዳያሰክረን ሰክረን የማይሆን እርምጃ እንዳንወስድ ኑሮ እንዳያሰክረን አሁን ኑሮ እየጠመቀ ነው ኢኮኖሚው እየጠመቀ ነው እያንዳንዱ ነገር እየጠመቀ ነው ሊያጠጣ እርኩሰት እየጠመቀ ነው አመፅ እየጠመቀ ነው ጠምቆ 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 ሊያሰክረን ነው ምን ያሎቻችሁ እንዳያችሁት እርግጠኛ አይደለውም እንጂ በቀደም ለታ የነበረ የኦሎምፒክ መክፈቻ ስነ ስርዓቱ አይታችሁታል አለም እንዴት እየጠመቀ እንዳለ በኦሎምፒክ ታሪክ እንደዚህ አይነት የመክፈቻ ፕሮግራም ተደርጎ አቅም እርኩሳት ፊትለፊት መቶ መጥቶ በወንድና በወንድ በሴትና በሴት መካከል ዘላስ ሳፐር የምንለው የጌታራት የምንለው ያ ዳቬንቼ የሳለውን ስል የክርስቶስ ናቸው ተብሎ በተለምዶ የምናውቀው እሱን በሴት ተክተውት መሃል ላይ የነበረውን ክርስቶስ ሴት አድርገው እየጠመቀ ነው ክፉ ጠምቆ አጠጥቶን የማይሆን ነገር እንድንወልድ ሊያደርግ በዛ ደረጃ በብዙ ቢሊዮን የሚቆጠር ህዝብ ነው የኦሎምፒኩን መክፈቻ ሲያይ የነበረው እንደዚህ ይላል እናንተ የእግዚአብሔር መቅደስ ስለሆናችሁ የእግዚአብሔር ማደሪያ ስለሆናችሁ እንዲህ አይነት ተስፋ ስላላችሁ ነፍስንና መንፈስንና ስጋን ከሚያረግስ ማጃስካ ከሚያረግስ ነገር በኢየሱስም ራሳችን እናነጻለን ራሳችሁን አንጩ ከሚያረክስ ነገር አንጩ ማለት በራሳችሁ ጉልበት እኳ አድርጉት አይደለም ለመንጻት ስትፈልጉ እግዚአብሔር ያነጻቸዋል የሚያነጻ አምላክ አይደለም አዲስ ኪዳን በኢየሱስ ደም ዳዊት እንኳን በብሉ ኪዳን በሶ እርጨኝ እነጻ አለው ብሎ እርጨኝ እነጻ አንተ ከረጨኸኝ ከበረዶ ይልቅ ነው ነጭ መሆነው እስኪል ድረስ አሁንማ የተሻለ ተስፋ አለ የልጁ የጌታ የኢየሱስ ደም ከኃጢአት ሁሉ ያነጻል ከኃጢአት ሁሉ ያነፃል። የሚያነጻ ደም አለ ራሳችሁን አንጩ ሲል በጉልበታችሁና በጥረታችሁ አርጉት ማለቱ አይደለም ወደ እግዚአብሔር ቅረቡ የሚያነጻ አምላክ አለ ልጅነታችሁን ማርከስ የሚፈልግ ማደሪያችሁን ማርከስ የሚፈልግ ለዚህ ለጨለማው ዓለም ያጨን የፈለገውን ኖ ስንል ከመካከላቸው ስንወጣ ቀንበሩ ከላያችን ላይ ስንሳብር አልጣመርም ብርሃን ከጨለማ ብረት የለውም ስል ያነ የኢየሱስ ደም ከኃጢአት ሁሉ ያነጻል ለዚህ ነው በእግዚአብሔር ፍርሃት ቅድስናን ፍጹም እያደረጋችሁ ይለ እጁም እያረጋችሁ ማለት ፐርፌክት ሆናችሁ ታልቃላችኋል ሁለት አይነት ቅድስና ነው ታቃላችኋለሁ አንደኛው ያለቀና የተፈጸመ ቅድስና ነው ፖዚሽናል የሆነ ሳንቲፊኬሽን በክርስቶስ ኢየሱስ በተሰራው ስራ ተቀድሳቸዋል ስለሚል በቃ ተቀድሰናል ደግሞም ተቀደሱም ስለሚል ተቀድሰናል በክርስቶስ አልቆልናል በፊቱ ነውርና ነቀፋ የሌለን ሆነናል ደግሞ እዚህ ምድር ላይ ስትኖሩ መንፈሳችሁንና ስጋችሁን ከሚያረግ ሰው ነገር እየነጻችሁ አትርከሱ አትቆሽሹ ማለት ነው ልጆች ናችኋ ያኛው ዓለም ይችላል እናንተስ ማደሪያ ናችኋ ፍጹም አድርጉት አታቆሽሹት አትርከሱ ልጆቼ ወይ ኃጢአትን አትስሩ አንደኛ ዮሐንስ ማንም ኃጢአት ቢሰራ ከአብዘን ጠበቃለን እሱም ክርስቶስ ነው ይላል ማንም ሰው ኃጢአት አትስሩ ይላል ምዕራፍ ሶስት ላይ ይመጣና ከእግዚአብሔር የተወለደ ኃጢአትን አይሰራም ለምን ዘሩ በሱ ውስጥ ስላለ እዚህ ጋር አትስሩ ይልና እዚህ ጋር ግን ዘሩን ስላለበት ኃጢአት አይሰራም ይላል ምን ማለቱ ነው ዳግመኛ የተወለደበት ያ ማንነቱ የጨምረ እያደክ እየጨምረ ስለሚመጣ ለሱ ኃጢአትን አይሰራም ኃጢአትን አይሰራም ማለት አይሳሳትም ማለት አይደለም አይሳሳትም ድካም አያገኘው ማለት አይደለም ኃጢአትን እንደ ዋግን አይጨልጦ በኃጢአት እንጆ ያያረግም ኃጢአት መዝናኛው አይሆንም ለምን ማደሪያ ነው ለምን የእግዚአብሔር ልጅ ነው በእግዚአብሔር ፍርሃት እግዚአብሔርን እየፈራ ቅድስናዋን ፍጹም እንዲያደርገ የተጠራ ነው ስጋን መንፈስን ከሚያረግስ አንድ ሁለት ነገር ልንገራችሁ የሚያረግስ ጌታ ኢየሱስ ታስታውሳላችሁ አለ በማቴዎስ ወንጌል 15 ላይ እና በማርቆስ ወንጌል ምዕራፍ 7 ላይ ደቀ መዛሙርቶቹ ባልታጠበ እጅ ይበሉ ነበር ይላል እና ፈሪሳያኖቹ በጣም የእግዚአብሔርን ህግ በወጋቸው ቀይረው ስለነበረ በጣም ውጫዊ ስርዓት ላይ ነው ትኩረታቸው እና ባልታጠበ እጅ ሲበሉ አይተው መጥተው ከሰሷቸው ኢየሱስ ጋር ደቀ መዛሙርቶች ባልታጠበ እጅ ነው የሚውሉት ኢየሱስ አዘነ በ የዓለም የሃይማኖት ሰውን እናንተ ስለ ወጋችሁ ብላችሁ እግዚአብሔርን ግሽራችሁታል እናንተ ስለ ውጫዊ መንጻትና ስርዓት ነው የምታስቡት በኋላ ላይ ለደቀ መዛሙርቶቹ ሲናገርና ህዝቡን ጠርቶ ስሙ አለ ሰውን የሚያረክሰው አለ መንፈስና ስጋን ከሚያረግ ሰው አይደል ሰውን የሚያረክሰው ወደ ውስጡ የሚገባ አይደለም ከውስጡ የሚወጣው ነው ከውስጡ የሚወጣው ያረክሰው አለ የእነሱ በጣም ትኩረታቸው የነበረው እጃቸውን እጅን ታጥሞ መምላት ከንጽህና አንጻር ብቻ ሳይሆን ከአምልኮ ማንጸር አይወታል እንደ ሴሪሞኒ ይታያል እጃችሁን ታጥዋችሁ ዝምላችሁ ብትበሉት ያ የበላችሁት ነገር ያው ወደ ውጭ ይወጣላ እሱ አይደለም ሰውን የሚያረግ ሰው የለና ማርቆስ ላይ ከሰው ልብ የሚያረግ ሰው ከውስጥ ከውስጥ የሚወጣው ባልታጠበ እጅ መብላት መብላት ለፈሪሳያኖቹ እንደ አንድ ስርዓት ነው ግን ባልታጠበ እጅ በእነሱ ኮንቴክስት ብቻ ሳይሆን አሁንም ሰው ባልታጠበ እጅ ይበላል ይህን ቃል እያጠናውኝ ውስጤ ምን ይለ የነበረ ብዙ ባልታጠበእጅ የሚበላል አለ ማለት ቆሻሻ በሆነ ማለት አይደለም ስትበሉ ያው ቆሻሻ ሲሆን በሳሙና ምናምን ትታጠባላችሁ እሱ ለጤና ነው ቫይረስ ባክቴሪያ ምናም ይጠብቅላቸዋል ያልታጠበ እጅ ማለት ንጹህ ያልሆናል ባልታጠበ እጅ አትብሉ ማለት መዝሙር እንደዚህ ይላል መዝሙር 24 ላይ ወደ እግዚአብሔር ማን ይቆማል? በተቀደሰው ስፍራ ማን ይኖራል ይልና እጁ ንጹህ የሆነ ልቡም ንጹህ የሆነ ሰው እጅና ልብ ንጹህ ሆኖ ይላል ማለት ነው ልብ ውስጥ ነው መንፈስና ስጋንና መንፈስን ከሚያረግሳ ረን የሚለው ከውጫዊና ከውስጠኛ ውስጣዊ ልብ ከሰው ልብ የሚወጣው ሰውን ያረግሰዋል ይላል የእጅ ንጽና የእጅ ንጽህና ተግባሩ ባልታጠበ እጅ መብላት በግፈኛ እጅ ደንብ አለበት ባለበት እጅ ነው የማይገባ ነገር ያደረገች እዚህ ምድር ላይ ብዙ ያልታጠበ እጅ አለ ይበላል ይበላል ማለት እንደዚህ ያደረጋል አለ ኑሮውን ይኖራል ባልታጠበ እጅ እኛ የእጅን ንጽህና የምንፈልገው ወደዚህ ለማስገባት ብቻ አይደለም የእጅን ንጽህና የምንፈልገው መጽሐፍ እንደሚናገር የተቀደሰ እጆቻችሁን አንስታችሁ ስለሚ እግዚአብሔርን ለማምለክ እነዚህ እጆች እግዚአብሔር ከሰማይ ሲያያቸው ንጽህናቸውን ሲያይ የማይማቱ እጆች የማይሰርቁ እጆች የማይደባደቡ እጆች ክፉ ለማድረግ የማይዘረጉ እጆች በጌታ በኢየሱስ የቅዱሳን እጅ ይሆን በቃ እንደዚህ ሲነሳ እግዚአብሔር የሚያየው ቆሽሿል ማይል ረክሷል ማይል ንጹጅ አንተ ታሾፋለህ ምን አለበ አንተ ሰባኪ ስለሆን የቢዝነሱን ዓለም አጣቀው የኮራፕሽኑን ዓለም አጣቀው አውራንት ነው አልሰራበት ይሆናል እንጂ ክፉ ዓለም እንደሆነ አቋል ሰዎች ግፈኞች እንደሆነ አቃል የሰውን ስራ ገልብጠው የሆነ ስራ የሆነ ነገር ለማድረስ ይጨከኑ እንደሆነ አውቃል ታዲያ ፐርፐዙ ምንድን ነው ለቅዱሳን ለቅዱሳን ረክሰው ሊያረክሱን ነዋ በእጆቻቸው ጥፋትና ሞት ኖሮበት የእኛን እጅ እዛ ላይ ሊቀላቅሉት ነዋ በውጭ ከሚያረክሰውም ነገር በውስጥ ከሚያረክሰውም ነገር ራሳችሁን አንጩ ስለሚል እንደዛ ሲሆን እኮ ከሲስተም እወጣለሁ ከመካከል እኔ ይቀበላችኋለሁ የሚል ቃል ተስፋችን እግዚአብሔር ነው ተስፋ እግዚአብሔር ነው በሉስኪ ወገኖች ክርስቲያንና ድነናላ ልጆች ሆነናልና ማደሪያው አድርጎናላ አንዳንዶቹን ነገሮች ካላደረግን ይከብደናላ ይከብደናላ ግን ይቀበላችኋለ ያለ እግዚአብሔር አለ ከበላቸዋለሁ ይህንን በቆሮንቶስ ኮንቴክስት ወገኖቼ ጣዖት ከሚያበልከው ማህበረሰብ ሲወጡ ከጎረቤቶቻቸው ነው የሚጋጩት ከአንተ ጋር በአንድ ቀንበር አልሆንም ሲሉ ከአንተ ጋር በቢዝነሱ አልሆንም ሲሉ ወደ ኪሳራ ነው የሚሄዱት ወደ መገለል ነው የሚሄዱት ግን ምን የሚል ተስፋ አለ እኔ ይቀበላቸዋለሁ የሚቀበል አምላክ አለ እዚአብሔር ይቀበለናል እዚአብሔር ስራችን ይቀበላል በብቸኝነትና በልዩነት ይረዳቸዋል እንጂ ለእግዚአብሔር ቁሙላት እንጂ እግዚአብሔር ለእናንተ ይቆምላቸዋል ይከብዳል አ ቻሌንጅ አለው አዎ ግራጋባል አዎ እንኳን አልፈልግም ብዬው እንዲህም ማድርግ ቻልኩትም አልቻልኩትም የሚያስብል ነው አዎ ነገሮቹ እየጠበቡ ናቸው እግዚአብሔር ግን የሚረዳና የሚያግዝ አምላክ ነው እጃችን ስናነጻ መዝሙር ላይ በኢሳያስ ላይ እንደዚህ የሚል ቃል አለ መንፈስና ነፍስን ከሚያረክስ አንጩ ስለሚል ኢሳያስ እግዚአብሔርን አየውት ይላል በረጅምና ከፍ ባለ ተራራ ላይ ተቀምጡ አየት ቅዱስ ሆኖ አየውት አለበቀባቸው ኪሩቤልና ሱራፌል እያመለቁት አየሁት ወደ ራሴ ሳይ አንደ በት የረከሰብኝ ሰው አንደ በት በታቸው በረከሰባቸው ህዝቦች መካከል ነው የምኖረው ወየው ሲል አንድ መልአክ በጉጠቱ ከመሰዊያው ላይ እሳት ይዞ መጣ ይላል እና ከንፈሬ ነካው ይላል የረከሰውን ቀደሰው ይላል እጃችንንና ውስጣችን አንደኛው የሚያረግሰው አንድ በት ነው እጃችንም አንረክስም በአንድ በታችንም አንረግስም እንደ እግዚአብሔር ልጆች እግዚአብሔር በውስጣችሁ እንደሚኖር ሰዎች አንድ በታችሁን አታርክሱ ዝም በሉ ዝም ማለት ጥበብ ነው እንዴት ስለ ሁሉ አውርተን እንችላለን እንዴት አሁን አንድ በት አሁን አሁን ከባድ ነው የእውነት እርግጠኛ ናችሁ እግዚአብሔር በውስጣችሁ እንደሚያድር አንዴ እጃችሁ ናሱ እግዚአብሔር በእኔ ውስጥ ያድራለምት ስለዚህ የምታወሩትን ይሰማል ማለት ነው የሰማን ነው የምናውረው ይሰማናል ስትቦጭቅ ይሰማል ስትከተክት ይሰማል ወንድምን ስትበላው ይሰማል ስታኝከው ይሰማል አንዳኔ ያስታውቃል የሆነ ነገር ከላያችሁ ላይ ቡጭቅ ብሎ ይሄዳል የሆነ ሰው እየከተከታችሁ ያስታወቀ የረከሰ አንደበት እና በዛው አንደበት ይላላል ያቆብ ላይ እግዚአብሔርን እንባርክበታለን የተቀደሰ አንደበት ከተቀደሰ እጅ ጋር እንዴት አምልኮ እንደሚሆን አስባችሁታል አትቦጭ እተንተው ብሎ መቦጨቅ ታው ታው አንድ በታይርከስ መንግስትን መቦጨቅ አሁን እንዲህ ሲል ብልጭግና ነው የሚል ሰው አይጠፋም። የብልጭግና ጉዳይ አይደለም ማደሪያ ነው መንግስትን በአግባቡና በስርዓቱ መተቸት ያስፈልጋል በደንብ ያስፈልጋል ብሎ መሳደብ በቅዱሳኑ አያምርማ አይሆንም የተቀደሱ እጆች የተቀደሰ አንደበት የመጨረሻችን ብቻ ነገራችሁ በዳንል መጽሐፍ ላይ ምራፍ አንድ ስምንት ላይ እንደዚህ ይላል ዳንኤል በንጉሱ መበልና መጠጥ እንዳይረክስ በልቦ አሰብ ይላል አቤት እንዴት እንዴት ነው ኖሮ ያለፉት ነው ታድለው እኔ ያስቀኑኛል በንጉሱ መብልና መጠጥ እንዳይረክስ በልቡ አሰበ ዳንኤል ባቢሎን ውስጥ ባቢሎን አምላክ የሚታሰብበት አይደለም አይታሰብም አምላክ ኢየሩሳሌም ብትሆኑ አምላክን የሚያስታውስ ብዙ ነገር አለ ቤተ መቅደሱ ሳይፈርስ ቤተ መቅደሱ ስታዩ ካህኑን ስታዩ ሌዊውን ስታዩ ስርዓቱን ስታዩ እግዚአብሔርን ያስታውሳቸዋል ባቢሎን እግዚአብሔርን አያስታውስም አያስታውስም ግን ባቢሎን ላይ ላለመክርከስ ላለመቆሸሽ ጥረት ሰው ያደረጋል የእምነት አባት ልክ እንደነሱ አይነት ትንንሽ በዙሪያችን እንዳሉ ደመናዎች ለምልክትና ለምሳሌ የሚያደርግልን ነገር እግዚአብሔር ጣል ጣል ስለሚያደረግ እነሱን ስታዩ ትበረታላችሁ አሁን ዛሬ በዝማሬ እንዳገለግሉ ወገኖቻችን ባለፉት ሀምሳ ዓመት ሲያገለግሉ ቅድም እንደተባለ ሁለት ሰዓት ተኩል ላይ ተሰብስቦ ለዛውም ኳየር ሆኖ አንድ ሰው ራሱ አይመጣም ኳየር ሆኖ ሁለት ሰዓት ተኩል ላይ እንገዳይ ብሎ ለሀምሳ ዓመት አብሮ ማገልገል በዛ ውስጥ የሚያልፉ ነገሮች ይኖራሉ አንዳንዴ ልባችንን የሚያበረታው እንደዚህ አይነት ነገር ስናይ ባቢሎን ላይ ሆኖ አረክስም ማለት ይቻላል ይቻላል እግዚአብሔር ይረዳቸው አረጉት በንጉሱ መብል አለመርከስ ለዛውም የንጉሱ ነው ተራውኳ አይደለም አረክስም አልበላውማል ይሄ ሸኮናው የተዘጋ ነገርን አልበላም አለ የብሉይ ኪዳን ስራ ዘሌዋውያን 11 ላይ ሸኮናውን ክፍት የሆነውን የተሰነጠቀው ነው መብላት ያለብ እና የሚያመሰካውን ማያመሰካውንና ሸኮናው ዝግ የሆነውን እንዳትበሉ የሚል ስርዓት አለ ያረግሳቸዋልና በደረቱ የሚሳብ ነገር አትብሉ ይላል ከዛ ባሻገር ባቢሎኒያኖቹ ምግባቸውን ሲበሉ ከነሱ ያር ለሚጀምሩት ከጣውታቸው ነው የሚጀምሩት የጣውት የተሰዋ ነው ለነሱ የተሰጠውን ነው ቀጥሎ የሚበሉት ከአምልኮ ጋር የተያዘ ነው ዳንኤል ብልጣሶር ተብለዋል ስሙ ተቀይረዋል አንደኛ በአካል ወደ ግዞት ወደ ምርኮ መጥተዋል ከኢየሩሳሌም ምድር ወደ ባቢሎን ምድር መጥተዋል ከዛ ደግሞ ዳንኤል ማለት እግዚአብሔር ንጉሴ ነው ማለት ነው ዳንኤል የሚለውን ብልጣሶር ቤል ይጠብቃል የሚል ከቤል ጋር የተያዘ ከባቢሎን አማልክት ጋር የተያዘ ስም ተሰጥቶት ስሙን እንኳን ቀይረውበት ስሙን ለውጠውበት አይደንቲቲውን ግን አይቀይሩበት ስሙ ተለውጠዋል ማንነቱ ግን አልተለወጠው በአካል ምንም እንኳን ከኢየሩሳሌም ምድር የራቀ ቢሆንም አምላኩን ግን አንደርስታንድ አምላኩ በፈረሰው መቅደስ ውስጥ የሚኖር ሳይሆን ኢየሩሳሌም ያለ ሳይሆን አሁን ከሱ ጋር ያለ። እግዚአብሔር እንዲ ብርሃን ያብራላችሁ እግዚአብሔር በቤተ መቅደሱ ብቻ ይታወቅበት ከነበረበት እነ ዳንኤል ግን እንደዚህ አይደለም እነ ዳንኤል ሲያቁት እግዚአብሔርን እነ ዳንኤል በመቅደሱ ውስጥ የሚኖር አምላክ ብቻ ሳይሆን ከነሱ ጋር ያለ አምላክ አር አላረገውም አላረገውም አልበላ አልበላም ግን ይህንን እንዴት ይናገር አልበላም ቢል ፊትለፊት ቢጋፈጥ ሞት ነው የሚጠብቀው ከፊቱ ግን እግዚአብሔር ዊዝደም ሰጠው እና አዛዡ ጋር ሄደና ባክን ይህን መብላት ስለማልፈልግ ጥራጥሬ እየሰጠን ፈትነ አረ ለንጉሱ ታስቆጡኛ አላችሁ ግድ አንዳንዶቹ ነገሮች ዊዝደም ይፈልጋሉ አይደል በቃ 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 የምንላቸው ጉዳዮች እኳ አለ እግዚአብሔር ጥበብ ሊሰጠን ይችላል ሊሰጠን ያስፈልግ ፈትናቸው ከሌሎቹ ይልቅ የተሻለ ሆኖ ተገኙ ይላል ሰው የበሉት ነገር ላይ አይደለም ነገር እያለው ጥራጥሬ ስለበሎ አይደለም ወፍሮ የታዩት ያንንም ስላልበሎ አይደለም የከሱት እምንበላው ላይ አይደለም ነገርየው ያለው ነገርየው ያለው ምናመልከው ላይ ነው ምናስበው እግዚአብሔር ጋር መንፈስንና ነፍስን ከሚያረክስ ነገር ራሳችንን እያነፃን በእግዚአብሔር ፍርሃት ቅድስናን ፍጹ ምናድርግ ጠራችሁ ቅዱስ ነውና እናንተም በነገር ሁሉ በኑሯችሁ ሁሉ ቅዱሳን ሁኑ ማይመጥናችሁ ላይ አትገኙ ከሚያረክ ሰው ነገር ራሳችሁን አግልሉ የእግዚአብሔር ወንዶችና ሴቶች ልጆች ናችሁ ለምንድን ነው ራሴን ልጁ ነኝ የእግዚአብሔር ልጅ ነኝ የቅዱሱ አምላክ ልጅ ነኝ እኔን ማደሪ አድርገዋል እና የአጋንንትን ጽዋ እንድትካፈሉ አልፈልግም ይላቸኋል አንደኛ ቆሮንቶስ ላይ መጥቶ ወይስ በእኛ የሚያድረውን መንፈስ እናስቀነዋለን ይላል አጋንንት አጋንንት ሰዎች የሚሰዉት ለአጋንንት የተሰዋው ነገር ለአጋንንት እንደሆነ እናውቃለን አለ ከጌታ ጽዋና የአጋንንትን ጽዋ እንድትካፈሉ አልፈልግም ይላቸዋል ቆሮንቶሶች እዚህ ጋር የጌታን እየወሰዳችሁ እዛ ጋር ተለዩቸው እነሱ ለምንድን ነው የምትለዩቸው እግዚአብሔር ማደር ያደርጓቸው አባቴ ነው አሜን በሉ የእግዚአብሔር ማደሪያው ነኝ እግዚአብሔር በመካከላችን ይመላለሳል እና ብሉኪዳን ላይ እንደሚለው እግዚአብሔር በመካከል ሲሄድ እርኩስን ነገር አይቶ ከአንተ ፈቀቅ እንዳይል ይላል ሰፈረ ንጹ ይሁን ይላል እንኳን ሰፈረ ንጹ አለ ራሳችንም መቀደስ አንችልም ይቀድስ አምላክ ራሳችንም ማንጻት አንችልም ሚያነጽ አምላክ የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻል ፖዚሽን አሊ ተቀድሰናል ነጽተናል የእግዚአብሔር ልጆች ሆነናል አና ያ ቆሮንቶስ ምራፍ አንድ እንደዛ ነው ለተቀደሱት ይላል ቀድሶናል ቀድሶናል ደግሞ እየተቀደሰ እንኖራለን እየተቀደሰ ተለይተን እንኖርለታል እግዚአብሔር ልጆቹ አድርጎናል እግዚአብሔር ማደሪያው አድርጎናል በማደሪያ ውስጥ እንዳለ እግዚአብሔር ብሌም የማያደረገው መንፈስ ቅዱስ የማያውቅ ሰው ህይወት በድካም ውስጥ ያለው ከድካም ውስጥ ወጥቶ ተለይቶ የሚቀበል አምላካል እግዚአብሔር ይቀበለናል እገቶቻችን ዝቅ አድርገን ጸለያለን ማንም ሰው አይወጣም።